እኛ ሀገር እንዳጋጣሚ ሆነ የሚታወቀው ኢሉሚናቲ ብቻ ነው። ስለዚህ የሚስተር ማህበር ሲባል ሰው አእምሮ ሰው ምናብ ውስጥ ቀድሞ የሚሳለው ኢሉሚናቲ ይሁን እንጂ እጅግ በርካታ የሚስተር ማህበራት አሉ። የዓለማችን ጥቂት ሀያላን ግለሰቦች ተሰባስበው ያቋቋሙት የአዲስ ዓለም ስርዓት እና ደንብ ነው። በቃ ባጭሩ ስታየው ማለት ነው። ትክክለኛው ዲፊኒሽን ይሄ ነው። ላሊበላ ላይ አሁን የስዋስቲካ የጀርመን ምልክት አርማው አለ። ስለዚህ ምንድን ነው ያ? እንደዛ ከሆነ ቴምፕላሮች መጥተው ሰሩት ነው። ግን ቴምፕላሮች መጥተው ሰሩት ወይስ ቴምፕላሮች ከኢትዮጵያኖች ወሰዱት? ዓለም ላይ ያለው አብዛኛው ተራ ህዝብ ካንሰር ነው። ስለዚህ የስነ ምህዳር ቀውሱን ስለሚያዛባው ዓለማችን ያላትን ሪሶርስ በትክክል ሰዎች በትክክል እንዲካፈሉት የማይፈልጉ ሰዎች መቀነስ አለባቸው። አይተህ ከሆነ ብዙዎቹ በተለይ የእምነት ቦታም ላይ እያየን ነው፣ መንፈሱ ሲናገር እያደመጥን ነው። ምንድነው ሲባል የኢሉሚናቲ መንፈስ ነኝ፣ በዚህ በዚህ ቦታ ነው የገባው። ከዚህ በላይ ምስክርነት ነው የሚያወጣ። አብዛኞቹ የሚስጥር ማህበራት ለምንድን ነው ሚስጥር የሆኑት? አብዛኞቹ የሚስጥር ማህበራት ሪቹዋልስ አላቸው፣ የራሳቸው የሆነ አምልኮ አላቸው። ያ አምልኮ ከባዕድ አምልኮ ጋር ከባዕድ መንፈስ ጋር የተገናኘ ነው። በተለይ ጥቅምት ወር ላይ የእነሱ ጥቅምት ወር አለ፣ የአምልኮ እንትናቸው ላይ እዛ ላይ ብዙዎቹ ሲቀየሩ ተመልክቻለሁ ነው የምትለው። ካልነቃህ አሁን መስዋዕትነት ትከፍላለህ። የሆነ ነገር መጥቶ ጅብ ሊበላ በር ድረስ ደርሶ አንገቱን ካስገባ በኋላ ጅብ የለም ብትለኝ እንዴት ብዬ ነው ልቀበልህ የምችለው? ሰላም ውድ የአዲስ ኢንፎ ቤተሰቦች እንደምን አላችሁ? ዛሬ አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን ደራሲና ጋዜጠኛ ወርቅ አፈራው ነው። ከእርሱ ጋር አንዳንድ ጉዳዮችን አንስተን እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ወርቅ አፈራው እንኳን ደህና መጣህ። ለጥያቄዎቻችን ምላሽ ለመስጠት እዚህ ስለተገኘ ከልብ እናመሰግናለን። በዚህ በኢሉሚናቲ አስተሳሰብ፣ ሴጣን አምላኪዎች በሚል ዙሪያ የእንቅስቃሴዎች እንደምታደርግ ይታወቃል። የተለያዩ መጽሐፍቶችንም ትጽፋለህ። ለዚህ ቃለ መጠይቅ ለመዘጋጀት አንተ የጻፍከውን አንድ መጽሐፍ አንብቤ ነበረ። ይሄ የሴጣን አምላኪዎች እንቅስቃሴ በኢትዮጵያ ውስጥ የሚል እዛ ላይ በጣም ብዙ በርካታ ጉዳዮችን አንስተሃል። ሁሉንም ለመዳሰስ ስለማንችል ከዛ ውስጥ ግን አንድ ትኩረትን የሳበውን ነጥብ አንስቼ በዚያ ዙሪያ ነው የምንወያየው። እና ከምን መጀመር ፈለግኩኝ? ይሄ የኒው ወርልድ ኦርደር የሚባላል ለመሰለኝ አንድ የዓለም ስርዓትን በአንድ አገዛዝ ውስጥ አስገብቶ በዛ ስርዓት ውስጥ ዓለምን ማስተዳደር የሚል በራሱ ይሄ ነገር የአንድ ዓለም አስተዳደር ማለት አገዛዙ ምን ማለት ነው? ጽንሰ ሀሳቡ ራሱ እንግዲህ ኒው ወርልድ ኦርደር የአዲስ ዓለም ስርዓት፣ እንደውም እነሱ ዋን ወርልድ ገቨርንመንትም ብለው ይጠሩታል። ዝም ሊትራሪ ስትመለከተው የአንድ ዓለም አስተዳደር ነው። የአንድ ዓለም አስተዳደር ዓለምን በአንድ የመገበያ ገንዘብ በአንድ መሪ ሁሉ ነገር በቃ በአንድ አድርገው መምራት ነው። አዲስ ዓለም አስተዳደር ማለት ነው። ብሬ ነው የዓለም አንድ ቦታ እንዲሆን ኖ ያ ማለት ሳይሆን ምንድን ነው እነሱ እንግዲህ አዲስ ዓለም ስርዓት ብለው ነው የሚያስቡት። አሁን ችግሩ ምን መሰለ፣ አንዳንዶች ሄዱና መጨረሻ ነጥቡ ሲነገራቸው ማመን የማይፈልጉ ሰዎች አሉ። ግን በኒው ወርልድ ኦርደር ላይ ጥናት ያደረጉ መጽሐፍ የጻፉ ዶክመንተሪ የሰሩ ሰዎች ይደርሱበት የጋራ ነጥብ ምንድን ነው? ኒው ወርልድ ኦርደር የዓለማችን ጥቂት ሀያላን ግለሰቦች ተሰባስበው ያቋቋሙት የአዲስ ዓለም ስርዓት እና ደንብ ነው። በቃ ባጭሩ ስታየው ማለት ነው። ትክክለኛው ዲፊኒሽን ይሄ ነው። የዓለማችን በጣም ፓወርፉል የሆኑ ግለሰቦች ተሰባስበው የመሰረቱት የአዲስ ዓለም እነሱ ይመጣል ብለው የሚናፍቁት ወይም ደግሞ ተግባራዊ ሊያደርጉት እንቅስቃሴ እያደረጉ ያሉት የአዲስ ዓለም ስርዓትና ደንብ ነው። ሌላ ምንም እንትን አይደለም። እንደውም አንድ ዶክመንታሪ ላይ አባትዮ ቡሽ የተናገሩት ነገር ነበረ ደጋግመው። በነገራችን ላይ አባትዮ ቡሽ ብቻ አይደሉም ያንን ስርዓት የሚደግሙ በከፍተኛ የስልጣን ደረጃ ላይ ያሉ ታላላቅ ሰዎችም ይህንን ቃል ደጋግመው ሲናገሩ በመድረክ ላይ ተደምጧል። ያ ቃል ምንድነው? ኢትስ ቢግ ዲል ነው የሚለው። እንግዲህ እነሱ አሁን ኒው ወርልድ ኦርደር መጨረሻ ላይ ምንድነው ያው ርዕሳችን አይደለም እንጂ ከጸረ ክርስቶስ ዘመቻው ጋር የሚያገናኙት በዚህ ጉዳይ ላይ የሚሰሩ ባለሙያዎች አሉ እና ዓለምን በአንድ የገንዘብ አይነት በአንድ መንግስት
ባንድ ቋንቋ ባንድ ሃይማኖት አንድ አድርጎ መግዛት ማለት ነው። ስለዚህ አሁን የሚያከራክረው ምንድነው? ሃይማኖት ሲባል የትኛው ሃይማኖት ነው ነው? ባንድ ሃይማኖት ከሆነ የሚገዙት በየትኛው ሃይማኖት? በየትኛው ሃይማኖት ነው ነው? ግን እዚህ ኮንስፒሬሲ ቲዮሪ ላይ የሚሰሩ ሰዎች ሌላ ትርጉም የለውም። በአንድ ሃይማኖት ሲባል ጸረ ክርስቶስ ዘመቻውን የሚደግፈውን የሉሲፈር አምልኮ ማምጣት ነው የሚፈለገው ነው። እዛ ላይ ዘ ሉሲፈር ችልድረን የጻፉት ደራሲን ጨምሮ በርካቶች በዛ ሀሳብም ይስማማሉ። ዴቪድ አይክ እዚህ ላይ በብዛት ስለሰራ እነሱ የሚነግሩን ያንን ነው። ስለዚህ ዞሮ ዞሮ የወርልድ ኦርደር ሌላ ምንም ሳይሆን የአዲስ ዓለም አስተዳደር ነው። አሁን ያለንበት አይደለም። እነሱ ወደፊት እናመጣዋለን ብለው የሚተጉበት የአዲስ ዓለም አስተዳደሩ፣ አዲስ ዓለም አስተዳደሩ ግን እነዚህ ነገሮች ያቀፈ ነው። ዓለምን በጥቂት ጨቋኝ ኃይሎች፣ በጥቂት የዓለማችን ሀያላን መንግስታት ስራ አድርገ ብዙዎቹን አይተህ ከሆነ የተያያዙ ናቸው። ትልልቅ ድርጅቶችን አሁን ለምሳሌ መገለጫ ተብለው ለኒው ወርልድ ኦርደር ተግባራዊነት መገለጫ ተብለው የተቋቋሙ ድርጅቶች አሉ። ብዙዎች ይህንንም የማይቀበሉ ሰዎች አሉ። ግን እነሱ ለተቀበሉ ስላልተቀበሉ አይደለም። መረጃዎች የሚያመልክቱ እነሱ ነው። ለምሳሌ ከነዚሁ በ1913 የተቋቋመውን የዩኤስ ፌደራል ሪዘርቭ ሲስተም፣ በ1919 የተቋቋመውን ሊግ ኦፍ ኔሽን፣ 44 ላይ የተቋቋመውን እና አይኤምኤፍ ኢንተርናሽናል ሞኒተሪ ፈንድ፣ 1945 ላይ የተቋቋመ ዩናይትድ ኔሽንስ እና ደብሊው ኤች ኦ ዩሮፒያን ዩኒየን እያልክ ስትቀጥል እነዚህ ለኒው ወርልድ ኦርደር ተግባራዊነት መገለጫዎች እንደሆኑ በዚህ ጉዳይ ላይ ምርምር ያደረጉ ሰዎች ይነግሩናል። እነዚህን ድርጅቶች አይተህ ደግሞ አንዱ ከአንዱ ጋር የተያያዘ ነው፣ በጋራ ነው የሚሰሩት። የእያንዳንዳቸው ተግባር የተለየ ይሁን እንጂ ግን በጋራ እንደሚሰሩ ይታወቃል። ሌላውም ስቲቭ ቤትስ በነገራችን ላይ ጎበዝ የዶክመንተሪ ፊልም ሰራተኛ ነው። ከጓደኞች ጋር ሆኖ ስለ ኒው ወርልድ ኦርደር የሚናገር ዌልካም ቱ ዘ ኒው ወርልድ ኦርደር የሚል ዶክመንታሪ፣ የሚገርም ዶክመንታሪ ሰርቷል። እዛ ላይ በደንብ ኒው ወርልድ ኦርደር ምን እንደሆነ ይነግርሃል። ከኒው ወርልድ ኦርደር ጋር ግን ስታነሳ አብረው የሚሄደው ምንድነው፣ እነሱ ዘ ግሪን ኒው ኤጅ ሙቭመንት የሚሉት አለ፣ የአዲስ ዘመን እንቅስቃሴ። የአዲሱ ዘመን እንቅስቃሴ ምንም አይደለም፣ ኒው ወርልድ ኦርደር ለማምጣት ነው። እና ኒው ወርልድ ኦርደር ላይ እጅግ በርካታ መጽሐፎች ተጽፈዋል። ስናሳጥረው ግን ኒው ወርልድ ኦርደር ቅድም በመግቢያችን ላይ እንዳልኩ በጥቂት ሀያላን የአዲስ ዓለም ስርዓትና ደንብን ተግባራዊ ለማድረግ የተመሰረተ ወይም የተቋቋመ ህግና ደንብ ነው። እሺ ወርቅ አፈራው፣ ይሄ ኒው ወርልድ ኦርደር ማለት ጽንሰ ሀሳቡ ይሄ ከሆነ አሁን አንተ ስትለኝ እንደነበረው ይህንን ኦርኬስትሬት የሚያደርጉ የሆኑ አካላት አሉ ማለት ነው። ሚስጥራዊ ቡድን ተብሎ ይገለጻሉ። የተለያዩ መገለጫዎች አሏቸው። የሚሰሯቸውንም ነገሮች ደግሞ አሁን አንተ ካልከኝ አንጻር እነ ዩኤንም እነ ኤዩም አይኤምኤፍም እነሱ ለዚህ ስርዓት ይመችናል ብሎ የፈጠሯቸው ይህንን ነገር ማስፈጸሚያ መንገዶቻቸው ናቸው። እና የፈጠሯቸው በእርግጥ እነማን ናቸው? ሚስጥራዊ ቡድኖቹ ይታወቃሉ? እነዚህ ከሌና ከሌ ናቸው ብሎ መግለጽ ይቻላል? ያው በነገራችን ላይ በዓለማችን ላይ በርካታ ሚስጥራዊ ማህበራት አሉ። ከበፊት ጀምሮ ታሪክ የሚነግረንም በዛ ጉዳይ ላይ ምርምር የሚያደርጉ ሰዎች የሚነግሩን እጅግ በርካታ ሚስጥር ማህበራት ወይም ደግሞ የሚስጥር ቡድኖች አሉ። ከነዛ ውስጥ ግን ዋና ዋና የተባሉት 10 ናቸው። እነሱ ቶፕ 10 ሴክሬት ሶሳይቲስ የሚሏቸው። ከዛ ውስጥ እኛ ሀገር እንደ አጋጣሚ የሆነ የሚታወቀ ኢሉሚናቲ ብቻ ነው። ስለዚህ የሚስጥር ማህበር ሲባል ሰው አእምሮ፣ ሰው ምናብ ውስጥ ቀድሞ የሚሳለው ኢሉሚናቲ ይሁን እንጂ እጅግ በርካታ የሚስጥር ማህበራት አሉ። በነገራችን ላይ ስማቸው በጣም ይቀያየራል፣ ግን ዓለም ላይ በትክክል የሚታወቁት የመጀመሪያዎቹ 10 የሚስጥር ማህበራት ኢሉሚናቲን ጨምሮ ማለት ነው። አንደኛው ስኬል ኤን ቦንስ ነው። ስኬል ኤን ቦንስ አሜሪካ ውስጥ የሚገኝ የኢሉሚናቲ ብራንች ነው። እና ስኬል ኤን ቦንስን ስትመለከት ምናልባት ኢንተርኔት ላይ አይተህ ከሆነ አርማቸው ከዚህ በላይ ያለ የሰው ልጅ የራስ ቅርጽ ጭንቅላትና አጥንት ነው፣ በኤክስ ማለት ነው። እሱ የስኬል ኤን ቦንስ ምልክቱ ነው። እና የስኬል ኤን ቦንስ አባል ለመሆን የየል ዩኒቨርሲቲ ችግኝ መሆን አለብህ የሚል ህግ አላቸው። አብዛኞቹን የስኬል ኤን ቦንስ አባላት አይተህ ከሆነ ከየል ዩኒቨርሲቲ ተመርቀው የወጡ ናቸው፣ ሁሉም ማለት ይቻላል። የትምህርት ባክግራውንድ እንዲኖር ኦፍኮርስ እንዴ፣ ኮሌጆች ያንን የሚያበረታታሉ የማያበረታቱት ግን በነገራችን ላይ በጣም ጥቂት ተቋማት ናቸው እንጂ አብዛኛዎቹ በነገራችን ላይ እዚህ ማህበር ውስጥ ወይም ደግሞ ሁሉም የሚስጥር ማህበራት ውስጥ ያሉ በጣም ኢላይቶች ናቸው። ነገሩ የሚስጥር ኢሉሚናቲን ስትመለከት የበራላቸው
እውቀት የተገለጸላቸው እንደማለት ነው። እንደዛ አድርገው ነው እነሱ ነው የሚያስሉት። እና ለጠየቀኝ ጥያቄ ግን የሚስጥር ማህበራት በርካታ ቢሆኑም ዋናዎቹን ለማስታወስ እስከሌን ቡንስ አሁን የነገርኩ ፍሬሜሰንስ አለ። ፍሬሜሰንስም በጣም ኢንፍሉዌንሻል የሆነ የሚስጥር ማህበር ነው። እነ ሮስ ክሩሺያንስ አሉ፣ ኦርዶ ቴምፕሊስ ኦሪየንትስ አለ፣ ሄርሜቲክ ኦርደር ኦፍ ዘ ጎልደን ዘናይስ ቴምፕላር። ዘናይስ ቴምፕላር እንደውም ብዙ ጊዜ ላሊበላ ሲነሳ የሚያከራክር ጉዳይ ነው። እሱን የሰሩት እነሱ ናቸው። እሱ እንትን ነው። አሁን እሱ በጣም ያወዛግባል። ምንድን ነው ያ የተባለው? ለምንድን ነው ላሊበላ ላይ አሁን የስዋስቲካ የጀርመን ምልክት አርማው አለ? ስለዚህ ምንድን ነው ያ? እንደዛ ከሆነ ቴምፕላሮች መጥተው ሰሩት ነው። ግን ቴምፕላሮች መጥተው ሰሩት ወይስ ቴምፕላሮች ከኢትዮጵያኖች ወሰዱት? ያ ነው ሊያጠይቅ። ስለዚህ ያ እንግዲህ ላሊበላ መቼ ነው የተመሰረተው? ያንን ጊዜውን ማነጻጸር ነው። ስለዚህ እነሱ አሉ። ሌላው ኢሉሚናቲ እንግዲህ እኛ ሀገር ውስጥ በጣም በስፋት የሚታወቀው ሁሉም ነገር እንደውም ኢሉሚናቲ ብቻ እስኪመስል ድረስ በቃ ሚስጥር ማህበር ስትል ኢሉሚናቲ ብቻ እስኪመስል ድረስ ማለት ነው። ግን የጠቀስኩልህ እንዳልኩ እስከ ላይ ነበሆን ፍሪሜሰንስ፣ ሮዝ ክሩሺያንስ፣ ኦርዶ ቴምፕልስ ኦሪየንትስ፣ ሄርሜቲክ ኦርደር ኦፍ ዘ ጎልደን ዳውን ቴምፕላር ወይም ደግሞ ዘናይስ ቴምፕላር፣ ኢሉሚናቲ፣ ቢልደልበርግ አለ፣ ከዛ ፕራይሪ ኦፍ ጽዮን እና ኦፑስ ዲ አለ። በነገራችን ላይ አሁን ግን አሁን ዘመናዊ የምትለው የሚስጥር ማህበር ቢልደርበርግ ነው። በጣም አሁን ዓለም ላይ በደንብ ራን እያደረገ ያለው ከነዚህ ሁሉ የሚስጥር ማህበራ ቢልደርበርግ ነው። ቢልደርበርግ በጣም ኢንፍሉዌንሻል የሆኑ ታላላቅ በየትኛውም ሴክተር ላይ በንግዱም፣ በፋይናንሱም፣ በፖለቲካውም በጣም ግዙፍ የሆኑ ግለሰቦች የተቆጣጠሩት የሚስጥር ማህበር ነው። ያ የሚስጥር ማህበር 1954 ላይ ለመጀመሪያ ጊዜ ስብሰባ ካደረገበት ቢልደርበርግ ነው ስሙን የወሰደው። እዛው ቀጥሎ በየአመቱ ግን በተለያዩ ሀገራት ላይ ስብሰባ ያደርጋል። ስለዚህ በርካታ የሚስጥር ማህበራት ቢኖሩም ዋና ዋናዎቹ ግን አሁን የጠቀስኩልህ አስሩ ናቸው ማለት ነው። ስለዚህ በእኛ ሀገር እንደሚታሰበው ኢሉሚናቲ ብቻ ሳይሆን ሌሎችም አሉ ማለት። በጣም በርካታ የሚስጥር ማህበራት። ቀጣዩ ሊነሳ የሚችለው ጥያቄ ምንድን ነው? ቀፈራው እንግዲህ አሁን እነዚህ የሚስጥር ማህበራት የየራሳቸውን ቴክኒኮች ተጠቅመው የሚያስቡትን የሚናፍቁትን ዓለም ለማምጣት ይፈልጋሉ። ከነዛ ውስጥ በጣም በዋነኛነት የሚጠቀሰው አሁን ከ7 ቢሊዮን በላይ እስከ 8 ቢሊዮን የሚገመተውን የዓለም ሕዝብ ወደ 500 ሚሊዮን ዝቅ ማድረግ ነው የሚል አንድ ሀሳብ አይቻለው መጽሐፍ ውስጥ። የሚቻል ነገር ነው ወይ ይሄ ነገር? በጣም ትልቅ ቁጥር ነው። ከ8 ቢሊዮን ወደ 500 ሚሊዮን ማምጣት በጣም ብዙ ሕዝብ ነው ሊቀንስ የሚችለው። ፕራክቲካል የሚቻል ነገር ነው ይሄ? ቁጥሩ ነው ምናልባት ሊያነጋግረን የሚችለው እንጂ እነሱ በተቻላቸው መጠን ያንን ለማድረግ ኦፍኮርስ። እንደውም በተለያዩ የስልጣን ደረጃዎች ላይ የነበሩት ሄንሪ ኪሲንጀር በአንድ ወቅት የተናገሩት ነገር ነበር፣ ይህን ሀሳብ የሚያጠናክር ምንድነው፣ ለእሳቸውና እሳቸው ለወከሉት የሚስጥር ማህበር ዓለም ላይ ያለው አብዛኛው ተራ ህዝብ ካንሰር ነው። ስለዚህ የስነ ምህዳር ቀውሱን ስለሚያዛባው ዓለማችን ያላትን ሪሶርስ በትክክል ሰዎች በትክክል እንዲካፈሉት የማያስፈልጉ ሰዎች መቀነስ አለባቸው የሚል ንግግር አድርገው ነበረ። ይሄ እኔ የፈጠርኩት አይደለም፣ በትክክል ዶክመንት ላይ ሰፍሮ የሚገኝ ነው። ሌላም ስሙን የማላስታውሰው አንድ አሜሪካዊ ባለስልጣን በየቀኑ 300 ምናምን ሺህ ሰው ማለቅ አለበት የሚል ንግግር በድፍረት ተናግረዋል። አሁን እነዚህ ሰዎች ይሄንን የሚያደርጉት የስነ ምህዳር ቀውሱን ለማስተካከል አይደለም፣ አላማቸው ስለሆነ ነው ተናግረውታል። አሁን ወደ ጆርጂያ ብትሄድ ጆርጂያ ውስጥ ጋይንስቶን የሚባል የድንጋይ እንትን ላይ በተለያዩ ቋንቋዎች የተጻፉ የነሱ መመሪያዎች አሉ። ከነዛ መመሪያዎች አንደኛው ድንጋይ ላይ ተቀርጾ የምታገኘው ይሄንን ነው። የዓለምን ህዝብ ቁጥር አሁን ካለው 7-8 ቢሊዮን ወደ 500 ሚሊዮን እናመጣዋለን ነው። ስለዚህ ምንድነው ይሄ ለኒው ወርልድ ኦርደሩ ለአዲስ ዓለም ስርዓታቸው ዓለምን አንድ አድርጎ ለመግዛት ያንን ሁሉ ህዝብ ከመቆጣጠር ይልቅ በቁጥር የቀነሰውን ህዝብ መቆጣጠር ይቀላል ነው የነሱ አሰምሽ ማለት ነው። 67 ቢሊዮን ህዝብን ከምትቆጣጠር 500 ሚሊዮን ህዝብን መቆጣጠር ይቀላል ነው። ስለዚህ ይህን ለማድረግ እንግዲህ አሁንም ዞሮ ዞሮ እንደዚያ ነገር ስታነሳ ምንድን ነው ኮንስፒሬሽን ነው ተረት ነው የሚሉ ሰዎች አሉ። እኔ ሁሌም አልስማማ እሱ ነው ኔቨር አይደለም። የሚገርምህ አሁን ስለ ኢሉሚናቲ 2004 ላይ አስታውሳለሁ የመጀመሪያ መጽሐፌን ስሰራ መጽሐፉ ከወጣ በኋላ ተረት ነው መጽሐፋቸውን ለማሸጥ ነው ምናምን፣ ግን የዛን ጊዜ የተናገርነው ነገር ዛሬ እውን ሆኖ መጥቶ ቤታችንን እያንኳኳ ነው።
የሰሞኑን የማህበራዊ ሚዲያ ረሳይተ ከሆነ ኢሉሚናቲስ ገብተው መውጣት ያቃታቸው ሰዎች ኢትዮጵያውያን ወጣቶች በግንባር እየመጡ ማህበራዊ ሚዲያ ላይ ምስክርነት እየሰጡ ነው። ስለዚህ ከዚህ በላይ ምስክርነት ምን ይመጣል? ሁሉ ነገር ተረት ነው ማለት ኔቨር። እንደውም ተረት የሚሉት እነዛ ሰዎች ናቸው። ተረት ነው ያሉት ናቸው። ተረት ነው ያልነው ነገር ነው አሁን እየመጣ መስዋዕትነት እያስከፈለን ያለው ማለት ነው። አይተህ ከሆነ ብዙዎቹ በተለይ የእምነት ቦታም ላይ እያየን ነው፣ መንፈሱ ሲናገር እያደመጥን ነው። ምንድነው ሲባል የኢሉሚናቲ መንፈስ ነኝ፣ በዚህ በዚህ ቦታ ነው የገባው። ከዚህ በላይ ምስክርነት ምን እናምጣ? ኢሜጅ አይደለም ሰዎቹ እየተናገሩ ማለት ነው። ሰዎች ተሰብስበው የፈጠሩት ስርዓት ብቻ ሳይሆን መንፈሳዊ አሰራር ነው። ኦፍ ኮርስ እንዴ። አሁን ብዙዎቹ ይኸውልህ፣ አሁን እኛ ሀገር ለምን መሰለህ አንዳንድ ጊዜ አእምሯችንን እንጋርደውና ያንን ነገር ለመስማት ስለሚያስጠላን አናየውም እንጂ በዚህ ጉዳይ ላይ አእምሮን ከፍተህ የተለያዩ ዶክመንተሪዎችን በዚህ ጉዳይ ላይ የተሰሩ ነገሮችን ብትመለከት እንደዚህ አይነት ዓለም ውስጥ ነው ወይ ያለ ነው እስከ ማለት ድረስ ትደርሳለህ። ምክንያቱም አብዛኞቹ የሚስጥር ማህበራት ለምንድን ነው ሚስጥራዊ የሆኑት? አብዛኞቹ የሚስጥር ማህበራት ሪቹዋልስ አላቸው፣ የራሳቸው የሆነ አምልኮ አላቸው። ያ አምልኮ ከባዕድ አምልኮ ጋር ከባዕድ መንፈስ ጋር የተገናኘ ነው። ስለዚህ ባዕድ መንፈስ ሌላ ምንም አለ የሉሲፈርን መንግስት አልንኮ ኒወልድ ኦርደር የመጨረሻው አንድ ሃይማኖት የሚለው የሉሲፈርን እምነት አምጥተህ ተግባራዊ ማድረግ ነው፣ በሴጣን አምልኮ ማለት ነው። ይሄንን ደግሞ ሀገራችን ውስጥም ተግባራዊ የሆነ እያየ ነው ነው ከቅርብ ጊዜ ወዲህ ወጣቶች ተሰባስበው የኢሉሚናቲ መንፈስን ወጣቶች ውስጥ ለመክተት የኢሉሚናቲ የሉሲፈርን አምልኮ ኢትዮጵያ ውስጥ ተግባራዊ ለማድረግ የተንቀሳቀሰው ቴሌግራም ቻናል እኮ ኦፊሻሊ ከፍተው የተንቀሳቀሱ እኮ ነው። ሪጅስተር አድርጉ እያሉ እኮ ማስታወቂያ እየሰሩ ነው። ማንድሮ አይፈራም በፊት። ስለዚህ ማውራት ራሱ በጣም እንትን ነው፣ ክልክልም ነው። ምክንያቱም ኢትዮጵያ የተቀደሰች ሀገር ስለሚባልም ስለሆነችም ያንም ማድረግ የሚያስከትለውን ኮንሲኩዌንስ ስለሚያውቁት በድፍረት እንትን አይሉ። አሁን ግን ያለማንም ከልካይ ቴሌግራም ቻናል ከፍተው ገብቷል ያላቸውን ሰዎች ብር እያሳቀፉ ለግዠሪ የሆኑ ነገሮችን እያሳዩ ሪጅስተር አድርጉ ነው። ወጣቶቻችንም አሁን ባለው ውጥንቅጥ ነገር ተስፋ ስለቆረጡ ስልካቸውን እያስቀምጡ ነው ኦፊሻሊ። ነገስ ምንድን ነው ሊከተል የሚችለው? የሉሲፈር መንፈስ ደግሞ ካልታገልከው ከዚህ በላይ መስዋዕትነትን ያስከፍላል። ሌላ ምንም አይደለም እኮ ይሄ ደም መፋሰሱ፣ እርስ በርስ መጨካከኑ፣ ኢትዮጵያ አይተን የማናቀው አይነት ነገር እየጨመረ የመጣው ሌላ ምንም አይደለም። እንደ ኢትዮጵያ ውስጥ ነገር እንዴት ይሆናል? ለምን ብለን አንመረምርም? ስለማንመረምር ነው እንጂ አብዛኞቹ የሚስጥር ማህበራት ግልጽ ነው ከባዕድ አሰራር ጋር የተያዘ ሊንክ ነው ያላቸው። እንደውም አንድ መጽሐፍ ዴቪድ አይክ የጻፈው መጽሐፍ አለ። እዛ መጽሐፍ ላይ እንግዲህ አምኖ የሚቀበል ይቀበል፣ የማይቀበል አይቀበል፣ መናገር ስላለብኝ ግን እናገረዋለሁ። እዛ ላይ ከዛ ውስጥ ወጥታ ምስክርነት የሰጠች ሴት አለች። ዶክመንተሪውን አይቼዋለሁ በአንድ ቦታ ስትናገር። እሱ ሬፕታሊያንስ ነው የሚላቸው የተሳቢዎች፣ የለም በደረታቸው የሚሳቡ ከዓለማችን ታላላቅ ሰዎች መሃል ስም ጠቅሶ ነው የምነግርህ ሲቀየሩ ተመልክቻለሁ ነው ያለችው ያቺ ሴት። ሂላሪ ክሊንተን ብቻ እኔ ሳትቀየር የተመለከትኳት ነው ማለት የኔታ ላይ ከዶክተር መስከረም ለቺሳ ጋር ይመስለኛል በዚህ ጉዳይ ላይ አውርተን አንዲት ሴትን የሩሲያ ቤተሰቤኖችን ሴትን አንስተን ስንወያይ ከዚህ ጉዳይ ጋር የተያዘ ነገር አንስተናል። ይቀየራሉ ነው እነሱም ሪፕታሊያንስ ነው የሚላቸው ገብቷል። በተለይ ጥቅምት ወር ላይ የእነሱ ጥቅምት ወር አለ የአምልኮ እንትናቸው ላይ እዛ ላይ ብዙዎቹ ሲቀየሩ ተመልክቻለሁ ነው የምትለው። ሲቀየሩ ተመልክቻለሁ ማለት እንግዲህ ጆርጅ ቡሽ ወደ እባብ ነው ወይ ደግሞ ወደ ዘንዶነት ሲቀየር ብትመለከት ምንድን ነው እንትን የምትለው? ኦፍኮርስ። ስለዚህ አሁን ዘቢግ ሴክሬት ላይ ብዙዎች ዘቢግ ሴክሬት የዴቪድ አይክን መጽሐፍ ካገኙ ካልሰለቻቸው ማንበብ ይችላሉ። እዛ ላይ ዴቪድ አይክ የሚያስቀምጠው ላይ እችም ሴትም እዛ ውስጥ የነበረ ሴት ከዛ ወጣ የሰጠችው ምስክርነት ነው። ለማመን ኦፍኮርስ ይከብዳል። የሰው ልጅ ወደዛ ይቀየራል ብለህ ማመን በጣም ከባድ ነው። ግን በሉሲፈር መንፈስ ካመን የማይሆን ነገር የለም። እና ዞሮ ዞሮ ለጠየቀኝ ጥያቄ አብዛኞቹ የሚስጥር ማህበራት አዎ ከሰይጣን አምልኮ ጋር ቁርኝት ያላቸው ናቸው። እንደው ጨዋታ ሲሆን ወደ እነዚህ አይነት ነገሮች ስገባን እንጂ ከ8 ቢሊዮን ወደ 500 ሚሊዮን ስራ እየሰሩ ነው። ግን ያንተን ግምት ነበር የጠየቁ ይችላሉ ወይ እዛ ማድረስ ቁጥሩ ከባድ እንዳልኩ በመግቢያችንም ላይ ቁጥሩ ነው የሚያከራክረን እንጂ የእንትን ይሆን እኮ ነው በድምሄ እንኳን ስትመለከት ወደኋላ ተመልሰህ ከዛሬ 10 ዓመትና የዛሬ 10 ዓመትና ከ10 ዓመት በኋላ አሁን ስትመለከት የሚሞተው ሰው ቁጥርን ተመልከተው። ገብቷል። የሞት አሃዙ የጨመረ ነው የመጣው።
በበሽታ በሽታ ከመጨም ግዜ ላይ በስተዋል ብዙ ይበጦርነት እየሞቱ ነው። ስለዚህ እነሱ ደግሞ በምን መጨረስ እንዳለበት ያቆታል። በጦርነት በበሽታ ነው አዘኞቹ በሽታዎች ላብራቶሪ ቴክኒኮቻቸውንም አጠይቃሉ በየነበረ የህዝብ ቁጥር ለመቀነስ ኦሬዲ አላማቸው ከሆነ በምን አይነት ቴክኒኮችን የሚቀንሱት የሚል ጥያቄ ላይ መሰለኝ። አብዛኛው ጦርነት ነው። ጦርነት ነው እንግዲህ ከአንደኛው ከሁለተኛው የሶስተኛውንም ያለውም ጦርነት ስንመለከት አልበርት ፓይትኮ ብሎታል ወይም ደግሞ ነድፎታል ከ135 አመት በፊት አንደኛው ዓለም ጦርነት ሁለተኛው ዓለም ጦርነትና ሶስተኛው ዓለም ጦርነት እንደሚነሳ ቁጭ ብሎ ሴራውን የነደፈው አልበርት ፓይክ ነው። ስለዚህ አንደኛው ዓለም ጦርነት ላይ ምን ያህል ዘንድ እንደሚያልቅ ፎርካስት አድርጓል። ሁለተኛውም ላይ እያየን ነው። እሱ ከ135 አመት በፊት የነደፈው ንድፍ ነው። አሁን አንደኛው ዓለም ጦርነት ሁለተኛው ዓለም ጦርነት ብለን በታሪክም እናቀው። ስለዚህ ሁለቱም የዓለም ጦርነቶች ላይ ምን ያህል ህዝብ እንደ አለቀ። ስለዚህ ያንን ጦርነት ያስነሱ ከፍሬንች ሪቮሉሽን ጀርባ ያሉት እነሱ ናቸው። ገብቷል። ስለዚህ ከአብዮት ጀርባ አብዮት የሚል ነገር አንሰው እርስ በርስ የአንድ ሀገርን ህዝብ የሚያጨርሱ እነሱ ናቸው። ስለዚህ እነዚህ ቴክኒኮቻቸው ናቸው። ከዛ ውጭ ግን ብዙዎች አሁንም ባይቀበሉት ኮንስፒሬሲ ነው ተረት ነው ብለው ቢያምኑም ላብራቶሪ ውስጥ የሚፈጠሩ በሽታዎች ለብዙዎች ህይወት መጥፋት ምክንያት ሆነዋል። ስለዚህ ጦርነትና የሚፈጠሩ በሽታዎች ዋነኛ ቴክኒኮቻቸው ናቸው። እነዚህ ነገሮች ደግሞ አሁን በአሁን ሰዓት ኢትዮጵያ ውስጥ እያየናቸው ነው። የእርስ በርስ ግጭቶች አሉ፣ ኮሮና በጣም በስፋት። ስለዚህ ኮሮናንም አሁን እንደው ብዙዎች ይከራከራሉ። እንደዚህ ነው እንደዚህ ነው፣ ከቻይና ነው ከአሜሪካ ነው የመጣው የሚል ክርክር አላቸው። ስለዚህ የእነዚህ ሚስጥራውያን ቡድን አንዱ ውጤት ነው ማለት እንችላለን ኮሮና። አሁን እሱ በጣም ያከራክራል። አሁን አሉባልታ ነው የሚሉ ሰዎች አሉ። እሱ እንድናጠራው ብዬ አሉባልታ ነው የሚሉ ሰዎች አሉ። እንደውም የጤና ጥበቃ ሚኒስትር እንትንም ላይ አይቻለሁ መግለጫ ላይ ከአሉባልታ ተጠብቀን እንከተብ ምናምን። አሁን እሱ ላይ እንደዚህ ዝርዝር ውስጥ ገብቼ ባልናገር መርጣለሁ እንትን ስለሆነ። ነገር ግን ከበሽታው ጀርባ ኮንስፒሬሽን የለም በግሌ አሁን ይሄ እንደ ግሌ ይሄ የግል እምነቴ ነው። የግል እምነቴን ደግሞ ማንም አይከለክለኝም። ሴራ የለም ብዬ አላምንም። ገብቷል። ግን አሁን ባለው ውዥንብር ውስጥ ደግሞ ኮሮና እንዲህ እንዲህ ነውና አትከተቡም አይደለም፣ ገና ያልጠራ እንትን ስለሆነ። እንደ አጠቃላይ ግን ከአብዛኞቹ በሽታዎች ጀርባ ኮንስፒሬሲ አለ፣ ሴራ አለ። ያንን ነው ማለት የምችለው። ወደ ሌሎች ጥያቄዎች ከማለፌ በፊት ግን አሁን እንዳልከው ቴክኒካቸው አንዱ ጦርነት ከሆነ ያን ነገር ደግሞ ፕራክቲካሊ ሀገራችን ውስጥ እያየነው ነው እና ምን ብለህ ማለት ትፈልጋለህ? የእነሱን ዓላማ ወረድ እያስፈጸምን ነው በዚህ አይነት መንገድ ወንድም ለወንድም እየተገዳደልን ከሆነ ምን ማለት ይቻላል? ምን ምክር ማስቀመጥ ይቻላል? እንትን ነው አሁን መንቃት ነው እንግዲህ ሰው ለመመሰል። አሁን እኔ እናንተ በግል ነገር ልንተቻች እንችላለን። ገብቶ ያን ነገር ግን ወደ ጎን ትተን ካልነቃ አሁን መስዋዕትነት ትከፍላለህ። የሆነ ነገር መጥቶ ጅብ ሊበላ በር ድረስ ደርሶ አንገቱን ካስገባ በኋላ ጅብ የለም ብትለይ እንዴት ብዬ ነው ልቀበልህ የምችለው? ገብቷል። ኦልሞስት በቃ አንገቱ እኮ ሳሎን ቤትህ ደርሷል። ያንን እያየ ግን ተረት ነው የምትለኝ ከሆነ በቃ እስክትበላ ድረስ ዝም ብዬ ነው የምጠብቅህ። ስለዚህ ተረት የሆኑን ያልሆኑ ነገሮችን እንለይ ነው። ምክንያት ተረት ያልናቸው ነገሮች አሁን ዋጋ እያስከፈሉን ነው። እሱ ብቻ አይደለም። እኔ የምሰጋው እኔ ይኸውልህ፣ በነገራችን ላይ በዚህ ጉዳይ ላይ ስትሰራ ትዝ ይለኛል፣ አንዲት ሴት ከአሜሪካ መጥታ ትደውልልኛለች በይኔታ ስም ማለት ነው። እና በጣም መረጃ ስላሌለ አሁን እሷ እድሜ ልኮን አሜሪካ የኖረች ሴት ነች። እና አግኝታ መረጃዎችን ስትሰጠኝ በጣም ነው የደነገጥኩት። እባካችሁ ሀገር አድኑ፣ በዚህ ጉዳይ ላይ የምትሰሩ በጣት የምትቆጠሩ ሰዎች እንደሆናችሁ አውቃለሁኝ። ስለዚህ እኔ እዛ ጋር የተመለከትኩት እውነት ነው ማጋራችሁ ብላ በጣም የሚሰለችን መረጃ ነው የሰጠች። ምንድነው መጨረሻ ላይ ግን ያለች አውሮፓና ካናዳ ምናምን ስትሄድ በቃ ፍለድ ሆኗል፣ አንድ ያምልጧል፣ ምንም ማድረግ አይቻልም። ኢትዮጵያን ግን አሁን ቆም ብለን የምናስብ ከሆነ ይህን ነገር ለመቀነስ ይህን ያህል ፐርሰንት እድሉ አለን፣ በድሉ እንጠቀም ነው ያለችው። ገብቷል። ካናዳ እናንትንም ውስጥም እኮ አሜሪካ ውስጥም አውሮፓ ውስጥም እኮ ተረት ነው ሲባል ነው ያ ሁሉ ውዥንብር የተፈጠረው። ስለዚህ አሁን እዛ ጋ ያለውን እዚህ እንትኑም ይሄ ትርምሱ ላስቁም ብትል በጣም ከባድ ነው። ኢትዮጵያ ውስጥ ግን ቻንስ አለን። ፈሪሃ እግዚአብሔር ያለን ህዝቦች ነን። በመከባበር የምናምን ህዝቦች ነን። አሁን እየተሸረሸረ ቢመጣ ማለት ነው። ግን የመሸርሸር እንትኑን ልንገድበው እንችላለን ነው፣ ያንን ሪስክ ልንቀንሰው እንችላለን። ስለዚህ መንቃት ነው፣ ሌላ ምንም አይደለም። ነግተህ ያንን ነገር እንዳይሆን ለማድረግ የራስን ጥረት ማድረግ ነው
እንጂ ከዚህ በላይ መስዋዕትነት እንዴ ድሮኮ ጓደኛ ከጓደኛ ኮንተን አይደለም ማለት እንዴ እኔ በማስተዋወሰው በነድሜ እንኳን ልክ ስራ ጨርሰ ስትወጣ መሳብ መብላት ብትፈልግ ጓደኛን ካላገኘ ጾመና ምትውለው ዛሬ ግን የዛ አይነት ፍቅር ኮጣፍቷል ሁሉም ግለኛ ሆኗል እንደም ሳለት በላ ስትወጣ ጓደኛን ካየት ደብቃለ ወይ ጾም ይራበት ወላለ ይሄ አንድነት ይሄን ፍቅር ነበር መሸርሸር የፈለጉት በከፊልም ቢሆን ሳክቶላቸዋል ግን የሆነ ቦታ ላይ መቆም መቻል አለበት ነው ይሄውሉ የነሱ ተጽዕኖ ስለሆነ ስለዚህ ነቅተን እርምጃዎችን መከወሰድን ቻንስ አለን ይመስል ግዴታ ነው ኦፍ ኮርስ በጣም ጥሩ እዚህ ጋር አነሳልኝ የፈለኩት ጥያቄ ምንድነው ወርቃፈራው አሁን እንዳልከኝ ኢትዮጵያ ውስጥ በደንብ እየገቡ ነው ድሮ ፍርሃት ነበር አሁን ይለ መጻፉ ላይ በደንብ አንስተዋል በግልጽ የቴሌግራም ግሩፕ ያደረ ስልኮቻቸውን ማስቀመጥ ሁሉ እየደፈሩ መጥተዋል ምን አይነት ማማሌዎችን ግን ተጠቅመው ነው እነዚህ ወጣቶችን የሚሰዋቸው እንደ ከመሬት ተነስተው ስለማያውቁት ነገር ጠይቆ ሊገባ ይችላል ብዬ አስባለሁ ወጣቶቹ ማማሌዎች ይኖራቸዋል ወይም ያሳስቱበት መንገድ ይኖራቸዋል እነሱን ነገሮች ማወቅ ይችላል አው ይወለ ብዙ ጊዜ ሰይጣን የሚያሳስተኮ በብርቅርቅ ነገር ነው ሌላ ምንም አይደለም ስለዚህ እነሱ የሰይጣን ጉዳይ አስፈጻሚዎች ናቸው የሰይጣን ጉዳይ አስፈጻሚዎችም አባታቸው ከመያደርገው ማማሌዎች ምንም አያደርጉም ስለዚህ የመጀመሪያ ነገራቸው ብዙ ብር ነው ሀብታም ተሆናለህ ነው የምትባለው አንድ ምስክርነት ነው የሚያየው ነበር አንድ ኢትዮጵያ ኢሉሚናቲ ውስጥ ገብቶ አሁን መውጣት አቅቶት በጣም የተቸገረ መውጣት ሲፈልግ እንገልሃለን ብለው ጭንገት ውስጥ የገባ ልጅ ሲናገር ሰምቼዋለሁ የመጀመሪያው ማታቀው ሰው ኮንታክት አድርገው በችግሩ ነው የገባቸው ገብቶ አንድ ጓደኛ ቀረበችው እንትን ይሏል እኮ ይስተላ ዓለም ውስጥ መግባት መውጣቱ ነው የሚከብደው የመጀመሪያውን ከሰዎች ጋር አገናኘችው እዚህ ካሉ ሰዎች ጋር እንረዳለን አሉት 15000 ብር አካውንቱ ላይ አስገቡ ተናግሬያለሁ የኔታም ላይ ከዛ በኋላ ኔክስት ላይ ኮሚትመንት ሲገባ 500000 ብር እንደ ስለዚህ መጀመሪያ በዶላር ነው ሰይጣን ደግሞ ዘላቂነት የለውም እንጂ የራሱ ነገር የለውም ከሰው ላይ እየወሰደ ነው የሚሰጠ ስለዚህ የመጀመሪያ ብዙ ገንዘብ ነው ሁለተኛ በጣም ውድ የሆነ መኪና ነው ሶስተኛ ደግሞ አማላይ የሆነ ቤቶች ነው ስለዚህ ዞሮ ዞሮ ዓለም ላይ የምትመለከተው ብልጭልጭ ነገር ነው የሚያሳየ እና በዛ ነው ብዙዎችን በደካማ ጎናቸው የኛ ሀገር ወጣት ደግሞ አብዛኛው ተመርቆም ስራ የሌለው ገንዘብ የሚፈልግ ወላጆቹን መርዳት የሚችል ስለሆነ ያችን ስስብልቱን አግኝተውታል ስለዚህ በገንዘብና በቁስ ነው የሚያታሉት በዛ ነው ኢኮኖሚካሊ ደካሞች ስለሆነ ለመግባት ብዙ አይቸገሩም አዎ አንድ እሱ ነው ሁለተኛ እኛ ጋር ብቻ አይደለም በኢኮኖሚ እንኳን አድጓል የምትላቸው ነው ሀገሮች በጣም ለግጀሪው ነው አሁን ብዙ ጊዜ ሴሌብሪቲዎችን አይተህ ከሆነ በተለይ ዘፋኞችን ጨምሮ የውጭ ራፐሮች ሂፕሆፕ ምናምን ጫውቱ እንትኖችን አይተህ ከሆነ አብዛኛው ህይወታቸው የቅንጦት ህይወት ነው አብዛኞቹ የሚዙት መኪና በተለይ ብላኮቹን አይተህ ከሆነ የሚዙት መኪና ምናምን በጣም የሚገርም እንትን ነው ግን ጠልቀ ህይወታቸው ስትመለከት ባዶ ነው ብዙዎቹንም አማማታቸውን አይተሃል እስኪ ኢንተርኔት ገባና አማማታቸውን ተመልከት በ27 ዓመታቸው በ28 ዓመታቸው ሱሳይድ ነው የሚያደርጉት ወይ ደግሞ ኦቨርዶዝ የሆነ መድኃኒት ነው የሚወስዱት ስለዚህ ለግዠሪ መኪና እየነዳ በጣም የተንጣለለ አስማት የሚመስል ቤት ውስጥ እየኖርክ ራስን የምታጠፋ ከሆነ የሆነ ችግር አለ ማለት ነው ይሄንን ወጣቶቻችን ሊረዱ የሚገባቸው ሰይጣን አማላይ የሆነ ነገር ይሰጣሃል ነገር ግን ነፍስህን ነው የሚፈልገው ያን ሰጥቶ ነፍስህን ነው የሚቀማ ብዙዎቹ የውጭ ሀገር ራፐሮች ላይ የምንመለከተው እውነት ይሄ ነው ኤሚነም ድብርት ውስጥ ገብቶ ነበር ባንደበቱ መስክሮታል እነ ጄዚ የውሸት ህይወት ነው የሚኖሩት ብዙ ጊዜ ፎርስ መጽሔት ላይ ጄዚና ሚስቱ ይሄን ያህል ሚሊዮን ዶላር በዚህ ዓመት አገኙ ምናምን ሊያገኙ ይችላሉ ይሄ ዓለማዊ እንትን ነው ግን ጠልቀ ህይወታቸውን ስትመለከት በትርምስ የተሞላ ነው ገብቷል ያንን ነው የሚያደርግ ሰላም ይነሳል መጨረሻ ላይ ብያለሁ እኮ ሰይጣን የሚሰጠው የራሱ ነገር የለውም ከሌላው ላይ የወሰደ ነው የሚሰጠህ ስለዚህ ያንን ብልጭልጭ ነገር ያሳየና መጨረሻ ላይ ገደል ነው የሚከተህ አብዛኛው ማታለያ እነዚህ ቁሳዊ ነገሮች ናቸው ስለዚህ ወጣቶቻችን በፍጹም መሸወድ የለባቸውም በፍጹም ወደ ማጠቃለያው እየመጣው ነውና መጻፍን ሳይ አንድ ትኩረት የሳቡ ነገር ምንድነው እዚህ ነገር ላይ ትኩረት አድርገው የሚሰሩ ምርመራም ያደርጉ ጋዜጠኞች ይሰወራሉ በማይታወቅ ምክንያት ማለት ነውና ከዚህ ነገር ጋር ግንኙነት እንዳለው መረጃዎችን ጠቅሰህ ጽፋሃል እስኪ ስለዚህ ጋዜጠኛ የምትነግረን ትንሽ ነገር ካለና እንደው አንተም በዚህ ስፋት በዚህ ጥልቀት እየሰራህበት ከሆነ ጉዳዩ ላይ የጋዜጠኛው ነገር ነው ሊደርሳል ብለህ እንዴት አልሰጋህም እንት ይወል እኔ አስቤው አላውቅም እውነት ለመናገር ማለት ሪስክ ያለው አጀንዳ እንደሆነ ይታወቃል ግን ያኔ እኔ ስጀምር ምንድነው አሁን ባለው አይነት ስፒድ ሀገራችን ውስጥ አልገቡም ነበር ስለዚህ የሚያሰጋ ነገር የለም ምክንያቱም ከአሜሪካ የኢሉሚናቲ አባል ወይም ደግሞ የበርበርጋባ መጥቶ አንድ ተራ ኢትዮጵያዊ ላይ ይሄን አታስበውም አሁን ቢሆን ኖሮ ግን
ብዙም ያስፈሩ ነገሮች አሉ። በነገራችን ላይ እንደውም እንኳን ይሄን ጥያቄ አነሳለኝ አልሞስ ከሳምንት በፊት ነው ማለት መጻፊን የጻፈችልኝ ልጅ እንግዲህ ረጅም ጊዜ ነው ስልክ ደውል የኔ ስልክ ያቆታል ለሷ ጋር ለምን ተደውላ አይገባኝም ይዟ ደንግጣ ነው መስናግራኝ ደውለው የሆነ ነገር ቢደርስብን ማንቺ ነው ብለውኛል እና ማን ናቸው ስማቸውን አልነገሩኝም ስለዚህ ማስፈራሪያዎች አሉ ማለት ነው ስለዚህ እንግዲህ ይሄ ከስንት አመት በኋላ አልሞስ ከ10 አመት በኋላ ምናምን አካባቢ ማለት ነው አሁን ይሄም ያሳየህ ምንድነው አሁን ኢትዮጵያ ውስጥ በደንብ እየተስፋፉ ስለመጡ ነው እንደም አሁን ነው እንደዚህ ያም ቢሆን ምንም ያስፈራ አመኘበት ያደረኩት ነገር ስለሆነ ምንም ነገር ቢመጣ ልቀበል ዝግጁ ሆኜ ነው ያንን የሰራሁት ግን ያኔ እንዳልኩ 2004 ላይ ስሰራ ኢትዮጵያ ውስጥ ይሄን ያህል ተስፋፍቷል ብዬ ስለማላምን ምንም አያመጡም የሚል ስለነበር ያስብየው ማላቅም ልጅቷ ከነገረችኝ በኋላ ግን እንዴ ኢትዮጵያ ውስጥ ማስፈራራት ጀምሯል ነው ያልኩት ገብቷል ስለዚህ እኔ ያስብየው አላቅም ያልከው ጋዜጠኛ ዊሊያም ኩፐር ይባላል መነገራችን ላይ የተሰወረው እንደው ይፋ ያወጣው ዊሊያም ኩፐር ብቻ ስለሆነ እንጂ እጅግ በርካታ ጋዜጠኞች በዚህ ጉዳይ ላይ የሰሩ ተገለዋል። እነሱ አባላትም ሆነው ትልቅ 33 ያዲግ ላይ ደርሰው ከዛ አፈንግጠው ሲወጡ የተገደሉ የተሰወሩም በስደትም የሚኖሩ አሉ። በስደት ከሚኖሩ ሊዮ ዛጋሚን ማንሳት ይችላል። ሊዮ ዛጋሚ እንደውም 33 ያዲግ ላይ ደረሰ። በጣም ታዋቂ የሆነ የኢሉሚናቲ አባል ነበረ። መጨረሻ ላይ ግን ኮንፌሽን ወስዶ ያለው ነገር ትክክል እንዳልሆነ አውቆ ሲወጣ ሊገሉት እንደሚፈልጉ ሲያቅ በስደት ሌላ ሀገር ሄዶ ነው መኖር የጀመረው። እና ዊሊያም ኩፐር የሬዲዮ ሆስት ነው አንደኛ። ሁለተኛ ደግሞ ቢሆልድ አፕል ሆርስ የሚል መጽሐፍ ጽፏል። ይሰው ማለት ነው ዊሊያም ኩፐርና የሚታወቀው በደራሽነቱና በሬዲዮ ፕሮግራም አዘጋጅና አቅራቢነቱ ነው። የሚገርም 2001 ላይ ነው የተገደለው። ነገር ግን እሱ ከተገደለ ከ30 አመት በኋላ ይሄ መጽሐፍ ወይም ደግሞ ቢሆልድ አፕል ሆርስ የተሰኘው መጽሐፉ እጅግ በሴለር ሆኗል። የዛ እንዳልኩ 2001 ላይ ነው የተገደለው ይያለው። ግን የዛን ጊዜ አሁን ሊከሰት የሚችለውን የኢሉሚናቲዎች ሴራ ውጤት በደንብ ተንትኖ ያስቀመጠ ደራሲ ነው። ስለዚህ ወደፊት በዛው የሚቀጥል ከሆነ ሊያሳጣቸው እንደሚችል ስለሚያቁም ነው ዊሊያም ኩፐርን እንትን ያሉት ያጠፉት። ያም ሆነ ግን እሱንም ቢያጠፉት መጽሐፉ በጣም ቤስሴለር ሆኖ ብዙዎች ውስጥ ገብቶ ግንዛቤ ሰጥቷል። እዛ መጽሐፍ ላይ የሲአይኤ እቅድ በነገራችን ላይ ሲአይኤ የኢሉሚናቲ አንደኛው ብራንች ነው። እነሱ አይስማሙ እንጂ በድረገጻቸው ላይ እንደ አውሮፓውያን አቆጣጠር 2007 ዓመተ ምህረት ላይ ነው እኛ ከሚስተር ማህበር ጋር ምንም ግንኙነት የለንም ብለው ቢናገሩም ግን አብዛኛዎቹ ስራ ብትመለከት ከዛ ጋር የተያያዘ ነው። እንደውም አንድ ሺህ ምናምን ገጽ ያለው አንድ መጽሐፍ አለ ሞናርክ ማይንድ ኮንትሮል የሚል እጅግ በጣም የሚገርም መጽሐፍ ነው። የሰው ልጆችን አእምሮ ለመቆጣጠር የሚደረገውን ሴራ ይሄ ለሁለት ነው። ስፕሪንገር እና ሲስኮ ዊለር ናቸው የጻፉት። ሲስኮ ዊለር ቪክቲም ነበረች፣ የማይንድ ኮንትሮል ቪክቲም ስለነበረች ያየችውን እራሷ ላይ ደረሰውን ነው ወጥታ የተናገረችው። ስለዚህ እኛ ማይንድ ኮንትሮል ስንል ወጣቶቻችን ቀን በምን ይዟሉ ነው አይደል? በሙዚቃ በቪዲዮ ጌም። የእኛ ሀገር የቪዲዮ ጌም አይተዋል። አብዛኛው ጦርነትና ከእነሱ ጋር የሚሄድ ነው። አብዛኛዎች መጽሐፎች አሁን ይሄ ዊዛርድ ኦዚ ምናምን የተባለ ብዙ መጽሐፎች አሉ ለልጆች ተረት ተብለው የሚጻፉ። እነዛ ግን ዲሊብሬት ነው የተጻፉት። ስለ አስማት እኮ ነው ስለኛ ልጆች የሚነገረው። አስማት ግን እኛ እንደ ፋንታሲ አድርገን ደስ እያለ ነው አይደል? የሃሪ ፖተር መጽሐፍቶች አይታል ወይም ደግሞ የሃሪ ፖተርን ፊልሞች አይታል። አብዛኛው አስማት ለምንድን ነው ሊነገር የተፈለገው ነው? ይህንን መመርመር ያለብን ገብቷል። ስለዚህ እነሱ ሁሉ ነገር ሲያደርጉ በምክንያት ስለሆነ ለምን ብለን እንጠይቅ ይገባል ነው። ስለዚህ ልጆቻችን የሚያነቡትን የሚጫወቱበትን ቪዲዮ ገም የሚመለከቱን ፊልም መምረጥ ያለብን ወላጆች ነን። ያ ካልሆነ ገና ከዚህ በላይ እንትን እላለን። ወጣቶች ያንን እያዩ እንደውም አንድ ጨዋታት ጀምረው ነበር። አንድ አሜሪካ ውስጥ አንድ ጥቁር ኢትዮጵያዊ ያንን ፊልም ካየ በኋላ ራሷን ሲሳይድ ያደረገ ልጅ አለ። በጣም መነጋገር የሆኑ አስታውሳለሁ። ይሄ ሁሉ የእነሱ እንትን ነው ገብቷል። የሚያስለምዱ እኮ ራስ እንዴት እንደምታጠፋ ነው እንጂ እንዴት በሰላም እንደምትኖርና እችን ዓለም ወደ ተሻለ የኗሪነት ምድር እንደምትቀየራት አለም የሚነግሩ። ስለዚህ ለምን የሰው ልጅ ለምንድን ነው መኖር የሌለበት? ለምንድን ነው ራሱን እንዲያጠፋ የሚነገረው? ይሄ ሁሉ ሊመረመር ስለሚገባ እዛ ላይ ትኩረት ሊደረግ ይገባል። ስለዚህ ዊሊያም ኩፐር ግን ያን ሁሉ ነግረውናል ቅድም በጠቀስኩልህ መጽሐፍ። ስለዚህ ወደፊትም በዚሁ ከቀጠለ ብዙ ነገራችንን ይፋ ያደርጋል። ስለዚህ የሰው ልጆች እንዲነቁ ያደርጋል በሚል ነው ያጠፉት። ይህንን ነው ልለም ይችላል። ስለዚህ ምንም ከዚህም በኋላ እሰራለሁ ያልከኝ ነው? ኧረ
እኔ ከዚህ ውጪ ማልሰራም እንደውም ሰው ተለክፋል ወይ ነው የሚል እንደውም አንዳንዴ አይለቅህም በነገራችን ላይ ሞር ዛውስ እምትገባ ከሆነ አይለቅህም አሁን ብዙ ጊዜ እንግዲህ አሁን ሀገራችን ያለው ወቅታዊ ሁኔታ ይታወቃል አለ እሱ መስራት እንኳን እየፈለኩ የራሴ ዩቲዩብ ቻናል ላይ ያ ስለሚስበኝ ወደዛ ነው ማደለው ተመልካችም ይኖርም አይኖርም 20 ሰው ይመልከተው 30 ሰው እዛ ላይ ነው እንትን ማለት በግድ ይስባሃል ለብዙዎች ተራት የሚመስለው ግን ተራት ነው ቀደም ያው ደጋግሜ እንዳልኩ ተራት የሚመስለው ነገር ግን የያንዳንዳችን ቤት ያንኳኳ ነው እና ነው በዚህ ላይ ማላቆም እስከመቼም ወርቃፈሮ ጥሩ ጊዜ ነበርን ስለነበረን ቆይታ በጣም አመሰግናለሁ ግን ምናልባት በእኔ ስንፈና ምክንያት በዚህ ርዕሰ ጉዳይ ላይ መነሳት ነበርበት ሳይነሳ አልፏል የምትለው ነገር ካለ በመጨረሻ እሱም አው አይ ነው አብዛኛው ነገር አንስተሯል ለሚስተር ማህበራት እንዳሉ ለያውቀር ነው ሁሉንም ተቀለለ ቆይ ሚስተር ማህበራት እንዳሉ ለተወሰኑ ሰዎች መንገርም ቀላል ነገር አይደለም ግን መጨረሻ ላይ በተለይ ትኩረት ማድረግ መፈልገው ምንድነው ተራት ነው የሚሉ ሰዎችን አትስማቸው አይደለም በርግጥ ከኢሉሚናቲ ጋር ወይም ደግሞ ከሚስተር ማህበራት ጋር ተያይዞ ፊክሴት የሆኑ ነገር ይፈጠራሉ የፈጠራ ነገሮች በነገራችን ላይ የፈጠራ ነገሮችን የሚፈጥሩት እነሱ ናቸው ምክንያቱም ስለ ሚስተር ማህበራት የተተማመሰ ነገር ወይም ደግሞ ሰው ትክክለኛ ግንዛቤ እንዲኖረው ስለማይፈልግ ሆን ብለው ነው የሚያጨናብሩ ስለዚህ ምንድነው አየ ሚስተር ማህበራት የለም የሚለው ድምዳሜ ላይ እንደርስ ስለዚህ እነሱ ከመኖራቸው ይልቅ አለመኖራቸው እንዲታወቅ ነው የሚፈልጉት የሉም ብለህ ወደ ሌላ ፊትን ካዞርክ እነሱ ውስጥ ለውስጥ ነው ሚስጥራዊነታቸው ታዲያ ምን ላይ ነው ስለዚህ በሚስጥር መስራት ስለሚፈልጉ መኖራቸው እንዲታወቅ አይፈልጉም ግን ንግተን ማወቅ ያለበት የሚስጥር ማብራት በትክክል እንዳሉ ነው ዴቨሎፕመንት ሰይጣንም እኮ ይላል የሰው ልጅ ሰይጣን የለም የሚለውን ኮንሰፕት እንዲለማመድና እንደምን ነው ያደርገው ምክንያቱም ሰይጣን የለም ካልክ እግዚአብሔር የለም ወደሚለው ትሄዳለህ ስለዚህ በሱ ያለ መኖር እግዚአብሔርን አለ መኖር ነው ሊነግርህ የሚፈልገው ስለዚህ ያንን ሲስተም ስለሆነ እነሱ የሚጠቀሙት ከሚስተር ማህበራት በትክክል እንዳሉ የሰው ልጅ አምነው እነሱ ከሚያደርጉት እንቅስቃሴ በተለይ መጪውን ትውልድ በየቤቱ ወላጆች ልጆቻቸውን እዛ መስመርጽ እንዳይገቡ ቢቆጣጠራቸው መልካም ነው ብዬ አስባለሁ። ጥሩ ደራሲና ጋዜጠኛ ወርቃፈራው ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ውድ አዲስ ኢንፎ ቤተሰቦች የዛሬውን ፕሮግራማችንን በዚህ አብቅተናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን አመሰግናለን። ሰላም ሁኑ።